ስለ ሆሊውዱ ኮከብ ዊል ስሚዝ ያልተሰሙ አምስት ሚስጥሮች። ላለፉት 25 ዓመታት በሆሊውድ ውስጥ የደመቀ ስም ነው ዊል ስሚዝ። ይህ የጥበብ ሰው በፕላኔቷ ላይ ካሉ ታዋቂና በሰፊው ከሚወደዱ ተዋናዮች መካከል አንዱ ነው። እንደ አሊ ኮንክሽንና ኪንግ ሪቻርድ ባሉ ታዋቂ ፕሮጀክቶች ላይ የተካነና የተሳካለት፣ እንደ ናላዲን፣ ሻርክ ቴል፣ ማን ኢን ብላክ፣ ኢንዲፔንደንት ዴይ እና ሱሳይድ ስኳድ ባሉ ፊልሞች ላይ ተሳትፎ ያስደነቀን ድንቅ ተዋናይ ነው። ታዲያ አርቲስቱ ብዙዎቻችን ከምናውቀው ነገሮች ምን የተደበቀ ነገር ይኖር ይሆን ካላችሁ ዝግጅታችንን እስከ ፍጻሜው ድረስ ተመልክታችሁ እንደውል ጊዜውም አዲስ ታማኝና ጠቃሚ መረጃዎችን አግኙ እንላለን። ቪዲዮውን በእርግጠኝነት ስለምትወዱት ላይክ በማድረግ እንድትጀምሩት፣ ዝነኛውንም የሚወድና የሚያከብር ወዳጅ ካለ ሼር በማድረግ ቪዲዮውን እንድትጀምሩት እንጋብዛለን። ለዚህ ምርጥ ቤተሰብ አዲስ ከሆናችሁ ሰብስክራይብ ለማድረግና የኖቲፊኬሽን ደወሉን ለማብራት ቪዲዮውን ይሃብሻ መጣምስ አምስተኛ የመብት ተሟጋች ነው ዊል ስሚዝ። በማን ኢን ብላክ ፊልሙ የየትኛውም ዓለም አቀፍ ተመልካችን ማሳመን እንደሚችል ቢያሳይም በገዜ ቆዳ ቀለሙ ምክንያት ብዙ መልካም አጋጣሚዎችን አጥቷል። ኦን ዋን ዊዝ አንጀላሪ በተሰኘው ፖድካስት ላይ እንደገለጸው ሆም ብሎ ጥቁር ገጸ ባህሪያትን ወይም ስለ ጥቁሮች ባህላዊ ወይም ታሪካዊ ልምድ የተጻፉ ገጸ ባህሪያትን መርጦ መስራት ሳይሆን ከዘር በላይ በሆኑ ፊልሞች ላይ ለመቅረብና ሁሉንም ልዩነቶችን ለማቀራረብ እንደሚሰራ ተናግሮ ነበር። ወጣት ጥቁር ልጆች እንዳዩኝ እንደ አይነቱን ስኬት ነጭ የፊልም ኮከቦች ብቻ ሊያደርጉት የሚችሉት ነገር እንዳልሆነ ስለማሳወቅ ስኬታማና ተወዳጅ የፊልም ኮከብ መሆን ነበረብኝ በማለት ለስኬት ያበረታታውን ነገር ተናግሯል። ዊል ስሚዝ ጥቁር ልጆች እሱን ለመሆን የሚመኙት አርአያ ለመሆን ፈልጎ ጎበዝ ፊልም ሰሪ ሆኗል ማለት ነው። በሌላ አነጋገር እንደ አውሮፓውያን አቆጣጠር በ2020 የአስተሳሰብ ተለወጠ ወይም ቢያንስ ሌላ ሽፋን ተቀበለ ማለት እንችላለን። እንደ አውሮፓውያን አቆጣጠር በሜ 2020 በሚኒያፖሊስ የጆርጅ ፍሎይድ ግድያና የዓለም አቀፍ የጥቁር ላይቭዝ ማተር ጉዳይ እና የጸረ ፖሊስ ጭካኔ እንቅስቃሴዎችን ተከትሎ ሰውየው አምባሳደር ለመሆን ፊልማውን አኖረ። ኢማንሴፕሽን የተሰኘው ፊልሙም በባርነት ዙሪያ የሰራው የመጀመሪያ ፊልም ሆነ። ኢማንሴፕሽንን የመረጥኩበት ምክንያት ከምን ጊዜውም በላይ ለዚህ ጊዜ ስለሚመጥን ነው። ከየት እንደመጣን ሁላችንም እውነታውን መረዳት ያለብን ጊዜ ላይ ነን ሲል ሀሳቡንም አጋርቷል። አራተኛ ልጁን በመድፈር ተከሶ ያውቃል። ዊል ስሚዝ አባት በመሆኑ የሚደሰት አይነት ሰው ነው። ዊል ስሚዝ ከስድስት ዓመቱ ጀምሮ አባት መሆን እፈልግ ነበር ሲል በአባቶች ቀን ልዩ እትም ላይ በሬድ ቴብል ቶክ ሾው ተናግሮም ነበር። በእውነታው ግን ዊል ስሚዝ ከአባትነቱ ጋር በተያያዘ አንዳንድ ችግሮች ያጋጠሙት አስቸጋሪ አባት ነው። የመጀመሪያ ልጁን ከወለደችለት ሼሪ ዛምፓኑ ጋር እስከ ዛሬ ድረስ ስምምነት እንደሌላቸው ቱዴይ መጽሔት በሰፊው ዘግቧል። ከልጄ እናት ጋር ከተፋተው በኋላ ለአመታት በልጃችን ዙሪያ ታግለናል ሲል ዊል ስሚዝ በ2018 ስለ ራሱና ስለ ልጁ ግንኙነት በኢንስታግራሙ በኩል ገልጿል። እንደ ተከዳችና እንደ ተቶች ተሰምቷት ነበር፣ አሁን ግን እርቅ ፈጥረናል፣ ከልጁ ትሬ ጋርም እንደምፈልገው የቅርብ ጓደኛ ያህል ቅርብ ሆነናል ብሏል። መልካም አባት ነኝ የሚለው ዊል ስሚዝ ታዲያ ከሁለተኛ ሚስቱ ከጄዳ ፒንኬት ስሚዝ ጋር ሁለት ልጆችን ያፈራ ሲሆን ልጆቹም ተዋናዩ ጄደን ስሚዝ እና ሙዚቀኛዋ ዊሎ ስሚዝ ናቸው። እነዚህ ሁለት ልጆች ዊል ስሚዝ ምን ያህል ከንቱ አባት እንደሆነ ማሳያ ጥሩ መስታወቶች መሆናቸውን ብዙዎች ይስማማሉ። ከዚህም ባሻገር እንደ አውሮፓውያን አቆጣጠር በ2014 እንደ ኒውዮርክ ዴይሊ ኒውስ ዘገባ መሰረት የሎስ አንጀለስ ካውንቲ የሕፃናትና የቤተሰብ አገልግሎት ዲፓርትመንት ዊል ስሚዝ ላይ ከፍተኛ ምርመራ ማድረግ የጀመረ ሲሆን የዚህም ዋነኛው ምክንያት የ20 ዓመቱ ተዋናይ ሙሴ ኤሪያንስ በኢንስታግራሙ ላይ ዊል ስሚዝ ያለ ሸሚዝ ከዊሎ ጋር አልጋው ላይ ተኝቶ የሚያሳይ ፎቶን ከለጠፈ በኋላ ነበር። በወቅቱ ዊሎ የ13 ዓመት ልጅ ነበረች። ባለስልጣናቱ ዊሎ እድሜዋ የደረሰችና የራሷን ውሳኔ ለማድረግ የሚያስችል ብልህ እንደሆነች በማሳየት ዊል ስሚዝን ከማንኛውም የጥፋት ውሳኔ ነጻ ቢያደርጉትም ብዙዎች ልብ ውስጥ ግን ጥርጣሬ የወለደውን ጥላቻ ሊፈጥር ችሏል። ሶስተኛ የጋብቻ ሁኔታ። እንደ ብራይድ መጽሔት ገለጻ ዊል ስሚዝ ከጄዳ ፒንኬት ጋር በ ፍሬሽ ፕሪንስ ኦፍ ቤል ኤር ላይ ለኦዲሽን በሄዱበት ወቅት ነበር የተዋወቁት። ከጥቂት ዓመታት በኋላ የፍቅር ጓደኝነትም ጀመሩ። በታህሳስ ወር 1997 ጋብቻቸውን ፈጸሙ። ከ20 ዓመታት በላይ ሲኖሩ ሁለት ልጆችን አፍርተዋል። ታዲያ ከዚህ ሁሉም ጊዜ በኋላ አብረው እንዳሉ ይታወቃል። ነገር ግን ሕይወታቸው ያለ ድራማና ግርግር የቀጠለ አልነበረም። እንደ አውሮፓውያን አቆጣጠር በ2013 ፒንኬት ስሚዝ ትዳራቸው ኦፕን ሜሬጅ እንደሆነ ለሃፍ ፖስት ላይቭ ተናግራ ዓለምን ወቸ ጉድ አስብላ ነበረ። ሁልጊዜም ደህና እስከሆንክ ድረስ የፈለግከውን ማድረግ ትችላለህ አልኩት። ፈቃዱ የራሱ ነው፣ እኔ እንደ አጋርነት የዚህ ነኝ፣ እሱ ግን ራሱን የቻለ ሰው ነው ብላለች ዊሎ።
በ2020 የፌስቡክ ዋች ተከታዮቿ በዩፒአይ ሾው በኩል ፒንኬት ስሚዝ ሷና ባለቤቷ በ2010 አጋማሽ ላይ በድጋሚ መለያየታቸውን ገልጻ በዚህ ጊዜ ከዘፋኙ ኦገስታል ሲና ጋር ዴት ያደረገች መሆኑን ይፋ አድርጋም ነበር። ነገር ግን በሌላ በ2020 የተላለፈው የዩፒአይ ክፍል ላይ ፒንኬት ስሚዝ ሷና ባለቤቷ በትዳራቸው ላይ ብዙ ስራዎችን እየሰሩ እንደሆነና ብዙ እንደሚቀራቸውም ተናግራለች። ዊልናኒ እሱም ራሱን መውደድን ለመማር እኔም ራሴን መውደድን ለመማር ጊዜ ወስደን በመንገዳችን ላይ ወዳጅነትን ለመመስረት በሂደት ላይ ነን በማለት አነጋጋሪ አስተያየትን ሰጥተ ነበር ሲሆን አሁን ያሉበት ሁኔታም ፈጽሞ ከሚዲያ ይራቀ ሆኗል። ሁለተኛ አባቱን ለመግደል ያስብ ነበር። እንደ አውሮፓውያን አቆጣጠር በ2021 ዊል ስሚዝ ስለ ህይወቱ ዊል በተሰኘው ማስታወሻው በኩል ተናግሯል። የአልኮል ሱሰኛ ከነበረው አባቱ ጋር የነበረው ቅርርብ ውስብስብና በቀላሉ የማይገባ ስለነበረ አስከፊውን የልጅነቱን ጊዜ በዚሁ ማስታወሻው በኩል ይፋ አድርጓል። ዊል ስሚዝ አባቴ ጠበኛ ነበር፣ ነገር ግን በእያንዳንዱ ጨዋታ ላይም ቀልድ አዋቂ ነበር ሲል ዊል ስሚዝ ገልጾታል። ታዲያ ዊል ስሚዝ የ9 ዓመት ልጅ እያለ አባቱ እናቱን ጭንቅላቷ ላይ ሲመታት በኃይል ወድቃ ጭንቅላቷ ደም ሲተፋየው ሲል ወሳኙን ምዕራፍ መዘርዘር ይጀምራል። አንድ ቀን ለእናቴ ስለመበቀል አስብ ነበር በማለት አሁንም ትዝተው ፈጽሞ እንዳልተወ ጽፏል። ስሚዝ ከዓመታት በኋላ አባቱ በካንሰር ሲታመም በቀሉን የሚፈጽምበት ድል ገጠመው። ስሚዝ በጠና የታመመ አባቱን ወደ መጸዳጃ ቤት እየወሰደው ሳለ በደረጃው አናት ላይ ሲደርሱ በቀሉን አስታወሰም። ስሜቶቹን ወደ ጎን ከመተው በፊት ያለፉትን 10 ዓመታት ስቃይ፣ ቁጣ እንዲሁም ቂም ሲገልጽ ወደ ታች ሎረወረውና በቀላሉ ልገለው ይችል ነበር ሲል ጽፏል። እንደሚታወቀው የስሚዝ አባት በ2016 ከዚህች ዓለም በሞት ተለይቷል። አንደኛ የተጣራ ገቢው። ከ1990ዎቹ አጋማሽ ጀምሮ የተለያዩ ስቱዲዮዎች ዊል ስሚዝን በፊልማቸው ላይ ለማሳየት በርካታ ረብጣ ብሮችን አፍስሰውለታል። እንደ ኮምፕሌክስ መረጃ መሰረት ባድ ቦይስን በ1995 ሲሰራ 2 ሚሊዮን ዶላር እንዳገኘ እንዲሁም በኢንዲፔንደንት ዴይ ፊልም ደግሞ 5 ሚሊዮን ዶላር ክፍያን እንዳገኘ ይፋ ተደርጓል። በ1998 በኢን ማይት ኦፍ ስቴ ፊልም ላይ የጠየቀው ዋጋ 14 ሚሊዮን ዶላር ነበር። እንደ አውሮፓውያን አቆጣጠር በ2012 ደግሞ ዊል ስሚዝ በሜን ኢን ብላክ ፓርት 3 ፊልም 100 ሚሊዮን ዶላር ገቢን አግኝቷል። ደሞዙንና የቦክስ ኦፊስ ገቢውን ጨምሮ ማለት ነው። መረጃው የሆሊውድ ሪፖርተር ስለሆነ አያሳስብም። እንደ አውሮፓውያን አቆጣጠር በ2019 የመነሻ ትወና ክፍያው በቲኤችአር መሰረት 20 ሚሊዮን ዶላር ደርሶለት ነበር። ምንም እንኳን ለእያንዳንዳቸው 12.5 ሚሊዮን ዶላር ለአላዲንና ጄማኒማን ቀንሶ ቢሰራ በተከታታዩ ብራይት በኩል 27 ሚሊዮን ዶላር ሲደመር 35 ሚሊዮን ዶላር በዙ አመት ማግኘት ችሏል። ዊል ስሚዝ ሌሎች የገንዘብ ምንጮችም አሉት። ዘ ፍሬሽ ቢል ኤር ፕሪንስ አሁንም በአለም ዙሪያ ወደ 200 በሚጠጉ አገሮች ውስጥ በሲንዲክሽን በኩል እየተላለፈ ይገኛል። በእነዚያም ትልቅ የሮያሊቲ ክፍያዎች አሉት። እንደ አውሮፓውያን አቆጣጠር በ2019 ከልጁ ጄደን ጋር የጀመረው የታሸገ የውሃ ኩባንያ ጀስት ዋተር የገበያ ዋጋ 100 ሚሊዮን ዶላር ተገምቷል። በተጨማሪም ከቴሌቪዥንና የፊልም ፕሮዳክሽን ድርጅት አልፎ ዌስት ብሩክ ኢንክ ከተባለው ሆልዲንግ ኩባንያ ወደ አዲስ ሚዲያና ቴክኖሎጂ እንደተስፋፋ መረጃዎች ያሳያሉ። እንዲሁም ከዓመታት በፊት ዊል ስሚዝ ከፍተኛ መጠን ያለው ገንዘብ በቬንቸር ካፒታል ፈንድ ውስጥ አስገብቶ ነበር። ምክንያቱም ሰውየው ከመጀመሪያዎቹ የኡበር ፈጣሪዎች መካከል አንዱ ነበር። ታዲያ በአጠቃላይ እስከ 2021 ድረስ ብቻ የዊል ስሚዝ የተጣራ ዋጋ በሴሌብሪቲ ኔትወርክ መሰረት 350 ሚሊዮን ዶላር ነው። ውድ የቻናላችን ቤተሰቦች ለዛሬ ያሰናዳንላችሁ የእስካሁኑን ይመስላል። በቀጣይ እንድንሰራላችሁ የምትፈልጉት ጉዳይ ካለ በነፃነት በኮመንት መጻፊያው በኩል አድርሱን፣ እኛም መልሰን ወደ እናንተ የምናመጣ ይሆናል። ለነበረን ጊዜ እጅግ እያመሰገንን በሌላ ቪዲዮ እስክንገናኝ ድረስ ደግ ደጉን ከደጎች በላይ በጎ በጎውን ከበጎች እጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ።